ጠቅላይ ሚኒስትር አብይ አህመድ በቀዳማዊት እመቤት ጽፈት ቤት በሐዋሳ ከተማ የተገነባውን የዳቦና የዱቄት ፋብሪካ መርቀው ከፍተዋል። ጠቅላይ ሚኒስትሩ በቀዳማዊት እመቤት ጽፈት ቤት አማካኝነት የተገነቡ ካሉ 11 የዳቦ ፋብሪካዎች ውስጥ አራተኛውን በሐዋሳ ከተማ መጀመሩን አስታውቀዋል። የምናስመርቃቸው ፋብሪካዎች መስራት መቻላችንን ማሳያ ጅማሮ ናቸው ያሉት ጠቅላይ ሚኒስትሩ ከዚህ በላይ ማምረት የሚችል መሬት ይዘን በቂ ጉልበት እያለን ከውጭ አገር ገዝተን መብላት የለብንም ሲሉም ተናግረዋል። እነዚህ የዳቦ ፋብሪካዎች ማሳያ ናቸው። ለሐዋሳ አንድ ዳቦ ፋብሪካ በቂ አይደለም። ብዙ ዳቦ ፋብሪካዎች ያስፈልጉናል። መስራት እንደምንችል፣ መቀየር እንደምንችል ለማመላከት የሚሰሩ እንጂ በቂ የሚባሉ አይደሉም። 100 ሚሊዮን በላይ ህዝብ ያለባት ሀገር ገና 10 እና 15 ፋብሪካ ገንብተን ምንም አልተነካም። ዶሮ ጫጩት በስፋት ማምረት ከቻልን፣ ፍሩት ማምረት ከቻልን፣ ወተት ማምረት ከቻልን፣ ዳቦ በፋብሪካ የሚጋገር ከሆነ ሰዎች ካለ ችግር ለዕለት ጉርስ የሚሆን ነገር እያገኙ ስራቸውን ሊሰሩ ይችላሉ። ይህን የመሰለ መሬት፣ ይህን የመሰለ ውሃ ይዞ ከዚያ ያነሰ መልክዓ ምድር ካላቸው አካባቢ ለምግብነት የሚውል ምርት አስገብቶ ገዝቶ መብላት አሳፋሪ ነገር ነው። ይህን የሚያሳፍር ትልቁን አጀንዳ አስቀምጠን በማያስጨንቅ ነገር ጊዜ እናባክናለን። ኢትዮጵያ ሲባል በሰው ልጅ አይምሮ ውስጥ ከሚመጣው መልካም ገጽታ በላይ ጎልቶ የሚታየውን የረሃብና የጦርነት ምሳሌነታችንን መቀየር ያስፈልጋል ያሉት ጠቅላይ ሚኒስትሩ የመንግስት የስራ ኃላፊዎች በከተሞች ከሚገነቡ መሰረተ ልማቶች በበለጠ የምግብ ዋስትናን ማረጋገጥ ላይም በትኩረት ሊሰሩ እንደሚገባ ተናግረዋል። መንገድ፣ ውሃ፣ መብራት ብቻ ሳይሆን በከተማዬ ውስጥ ስንት ዳቦ ይመረታል፣ ስንት ሊትር ወተት ይመረታል፣ ስንት እንቁላል ይመረታል ማለት ካልቻላችሁ በከተማችሁ ውስጥ ባለው ነዋሪ ልክ ምግብ ማምረትና ማቅረብ ካልቻላችሁ አስፋልት ብቻውን አይበላም፣ መብራት ብቻውን አይበላም። የከንቲቦች ዋነኛ ስራ በቂ የሆነ ምግብ በከተማቸው የሚመረት መሆኑን ማረጋገጥ ነው። መሬት ጦም እያደረ ውሃ በየበረሃው እየፈሰሰ ጉልበት በየሰፈሩ እንዲሁ የተንገዋለለ እኛ እንራባለን፣ እንለምናለን። በተደጋጋሚ የታሪክ እጥፋት የሚለው ኢትዮጵያ ሲባል ድርቅ፣ ኢትዮጵያ ሲባል ለማኝነት፣ ኢትዮጵያ ሲባል ጦርነት ወደ ሰው አእምሮና ጭንቅላት የሚመጣውን ነገር መቀየር ያስፈልጋል። ከመገፋፋት እርስ በርስ ከመነቋቆር ያተረፍነው ድህነትና ልመና ነው ያሉት ጠቅላይ ሚኒስትሩ አሁን የሚያስፈልገን መተባበርና መደጋገፍ ነው ያሉ ሲሆን ሀገርን ለማፍረስ የሚቋምጡ የወሬ ነጋዴዎችን ሴራ ማክሸፍ የምንችለው መተባበርና መደጋገፍ ስንችል ነው ብለዋል። ለብዙ ዓመታት ስንገፋፋ፣ ስንሰዳደብ፣ ስንረጋገም ኖረናል። ውጤቱ ድህነት ነው። ውጤቱ ልመና ነው። ያን እናውቀዋለን፣ ኖረንበታል። አሁን የሚያስፈልገን መተባበር፣ መደጋገፍ፣ ይቅር መባባል፣ በዩቱብ ነጋዴዎች አለመታለል። ብዙ የወሬ ነጋዴዎች ኢትዮጵያ ውስጥ አሉ። እነዚህን የወሬ ነጋዴዎች ገበያ የምናሳጣው በርከት ያሉ እጆች ስራ እንዲሰሩ ማድረግ ስንችል ነው። መንግስት ባለፉት 4 ዓመታት ከውስጥና ከውጭ በብዙ ፈተናዎች ውስጥ ማለፉን የተናገሩት ጠቅላይ ሚኒስትሩ ፈተናዎቻችን ጠንካራ እንድንሆን አድርገውናልም ሲሉ ገልጸዋል። ይህ የለውጥ መንግስታችን ባለፈው 4 ዓመታት በዓለም አቀፍ ደረጃ ከፍተኛ ውርጅብኝ የደረሰበት ነው። በሀገር ውስጥም እጅግ ፈታኝ የሚባል ጊዜ ያሳለፈ ነው። ያለፍንባቸው ፈተናዎችና መከራዎች አሸናፊ እንድንሆን ብቻ ሳይሆን በቀላሉ እንዳንናወጥም ብቃት ሆነውናል። ፋብሪካው በቀዳማዊት እመቤት ጽፈት ቤት አማካኝነት በመላው ሀገሪቱ ከሚገነቡ 11 የዳቦ ፋብሪካዎች አራተኛው ሲሆን በቀን 300 ሺህ ዳቦና 42 ቶን ዱቄት የማምረት አቅም እንዳለውም ታውቋል።